ሰላም ሰላም ውድ የኢትዮቴክ ዩቲዩብ ቻናላችን ቤተሰቦች ዛሬ እንግዲህ በምስል ሳይሆን በድምጽ ነው የመጣ ነው። እንግዲህ እስቲ ስለ ኢንተርኔት መቋረጥና ስለ ፈተናው የማትሪክ ፈተና ስለ መሰረቁ እስቲ አንዳንድ የሰማነው ነገሮች እንንገራችሁ። ይሄ ወሬ ለዚህ ቻናል አዲስ ነው አይደል? አዎ በሚገባ ከዚህ ቀደም ስለ ቴክኖሎጂ ነው። አሁን ደግሞ በዜና መልክ መጣናል። ነው እንግዲህ ዛሬ ሲወራ የነበረው ወሬ ምንድነው? እሱ ስለ ማትሪክ መሰረቅ ነው። በቴሌግራም ሲቀበሉት የነበሩ ተማሪዎች እነሱም ተይዟል፣ ፈተናውም ደግሞ ተይዟል፣ ውጤታቸውን ደግሞ ታግዷል የሚል ወሬዎችን ስንሰማ ነበረ። የኢንተርኔቱ መቋረጥም ምክንያቱም ደግሞ በዚሁ ምክንያት ነው ሲባልም ነበረ። እንግዲህ እየተነገረ ያለው ምንድነው? ከትናንትና ማለትም ሰኔ 3 ጀምሮ ግማሽ ቀን ማለት ነው ዛሬን ሙሉ ቀን የኢንተርኔት አገልግሎት ሙሉ በሙሉ በተለይም በአገሪቷ ዋና ከተሞች እንግዲህ የሙሉ የኢንተርኔት አገልግሎት መቋረጡን netblocks.org የተሰኘ ዓለም አቀፍ የኢንተርኔት ኔትወርክ ሴኩሪቲና እንዲሁም ደግሞ የድህረ ገጾች መመርመሪያ የሆነ ከመንግስታዊ ያልሆነ ድርጅት እንግዲህ እንዳሳወቀው ሙሉ በሙሉ እንግዲህ በኢትዮጲያ ውስጥ ከትናንትና ግማሽ ቀን ጀምሮ ዛሬ ደግሞ ሙሉ ቀን አብዛኞቹ ድህረ ገጾች እንደተዘጉ እንዲሁም አብዛኛው የኢንተርኔት ሰርቪሶች ብሎክ እንደተደረጉ ነው ማለት ነው የወጣው መረጃ። እንግዲህ ከዚህ ጋር ተያይዞ በእንግዲህ በኢንተርኔት አገልግሎት በመቋረጥ ኢትዮጵያ እንግዲህ ቀደምት ደረጃን እየያዘች እንደመጣች እየተነገረ ነው። ምናስተዋውሰው ነው ከዚህም ጊዜ በፊት የዛሬ 2 ዓመት አካባቢ አቶ ጆሃር መሐመድ እንግዲህ የዚህን የማትሪክ ፈተና ተማሪዎች በአግባቡ ትምህርት አልተከታተሉም እንዲሁም የፖለቲካል ሁኔታዎች ጥሩ አልነበሩም በሚል ምክንያት እንግዲህ ፈተናዎችን እንዳሰረቁ ቃል በቃል ተናግረው ነበር። በፌስቡክ ገጻቸውም ላይ አቶ ጆሃር መሐመድ አሳውቀውም ነበር። በተለያዩ ኢንተርቪዎችም ላይ ይህንን ነገር በግልጽ ተናግረው ነበር ማለት ነው። እንግዲህ ይሄኛው አሁን ደግሞ የኢንተርኔት የተቋረጠበት ምክንያት ምን እንደሆነ በቀጥታ የኢትዮ ቴሌኮም የሥራ አስፈጻሚዎች ተጠይቀው ነበር። በነገራችን ላይ ግን ቀጥ ያለ መልስ በዚህ ምክንያት ነው የተቋረጠው የሚል መልስ አልሰጡም። ነገር ግን ሰርቪስ ተቋርጦ እንደነበር ኢንተርኔት አገልግሎት ሙሉ በሙሉ ተቋርጦ እንደነበር ቃላቸውን ሰጥተዋል። በምን ምክንያት እንደሆነ ግን እስካሁን ድረስ ሊታወቅ አልቻለም ማለት ነው። የፈተናው መሰረቅ ጉዳይም እስካሁን ምንም የተረጋገጠ ነገር የለም። አሁን አንዳንድ ነገሮችን ዜና ላይ ሰምቼ ነበረ። የፈተናው መሰረቅ ነገር ውሸት እንደሆነ ምንም አይነት የመሰረቅ ነገር እንዳልደረሰ ቴሌግራም ምናምን የሚባለው ነገር ሁሉ ውሸት እንደሆነ ተናግረዋል። ስለዚህ ምንም በፈተናው ዙሪያ የተሰረቀ ነገር የለም። ሁሉም ተማሪዎች ተረጋግተው ፈተናቸውን እንዲጨርሱ መልእክታቸውን አስተላልፈዋል። ይሄ በፈተና ዜና ላይ ሰማሁት ነው። እውነት ነው። እንግዲህ ዛሬ ወደ ፈተናው ወደ መጨረሻም አካባቢ የከተማችን አዲስ አበባ ምክትል ከንቲባ የሆኑት ኢንጂነር ታከለ ኡማም እንግዲህ ተማሪዎችን በጥቁር አንበሳ ትምህርት ቤት ያለውን የፈተና ሂደት ታዝበዋል የሚልም መረጃዎች ዛሬ እንግዲህ በሰፊው ስለዚህ ከማትሪክ ፈተና ጋር ተያይዘው እየወጡ ይገኛሉ ማለት ነው። ቀጣይ ተፈታኞች የ12ኛ ክፍል ተፈታኞች ናቸው። እነሱም በዚህ ነገር ላይ ምንም ሳይረበሹ ምንም ግራ ሳይገባቸው እንዲፈተኑ በዚሁ መልእክታችን ማስተላለፍ እንፈልጋለን። የኢትዮቴክ ቤተሰቦች እስካሁን ስለተከታተላችሁ በጣም እናመሰግናለን። ኢትዮቴክን ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን እንዳትረሱ። ደግሞ እንደዚህ አይነት ወሬዎችን ያልተረጋገጡ ወሬዎች ሲወሩ እኛ ደግሞ አረጋግጠን ከምንጩ የተረጋገጠ ወሬዎችን ወደ እናንተ ስለምናደርስ ሰብስክራይብ ማድረጋችሁን እንዳትረሱ። እናመሰግናለን።